የኮሮና ቫይረስ በሽታ በዓለማችን በፍጥነት እየተዛመተ የሰውን ልጅ ከማጥቃቱን ባሻገር ለሞት እየዳረገ ይገኛል። ይህንን ወረርሽኝ ለመከላከል የህብረተሰቡን ግንዛቤ ማሳደግ ወሳኝ እንደሆነም ይታመናል። በዚሁ መሰረት የሀዲያ ዞን ፖሊስ አባላትም የበሽታውን አስከፊነት በተመለከተ በሆሳና ከተማ የእግር ጉዞ በማድረግ የግንዛቤ ማስጨበጫ ስራዎችን ሰርተዋል። ኮማንደር አዲስ ፈይሳ የሀዲያ ዞን ፖሊስ አዛዥ ሲሆኑ፣ ኢንስፔክተር ታምራት ሸቱ ደግሞ የሆሳና ከተማ አስተዳደር ፖሊስ አዛዥ ናቸው። በለቱ የግንዛቤ ማስጨበጫ የእግር ጉዞን በተመለከተ በሰጡት አስተያየት ህብረተሰቡ ራሱና ቤተሰቡን ከበሽታው እንዲከላከልና የኮሮና ቫይረስ በሽታን ለመከላከል የወጣውን አዋጅ ተግባራዊ እንዲያደርግ ታስቦ የተደረገ ነው ብለዋል። ከአካል ርቀት ጋር ከመጠበቅ ጋር ተያይዞ የሚነሱ ነገሮች ህብረተሰቡን ለአደጋ እያጋለጠ የሚገኝ ስለሆነ ይህንን እርምጃ ልንወስድም ስለምንገደድ አዋጅም ስለሆነ ስለሚያስገድደን ይህን ከማድረጋችን በፊት እኛ አሁን እርቀት ጠብቀን ራሳችን መጀመሪያ በተግባር እናሳይ። ከዛ በኋላ ህዝባችን እንዲከላከል ግንዛቤ ከሰጠን በኋላ ህጉን በተግባራዊ እናደርጋለን የሚል ሀሳብ ታሳቢ ተደርጎ የተደረገ የእግር ጉዞ ነው። ሁሉም ርቀቱን ጠብቆ እጁን በመታጠብ ሳኒታይዘሮችን በመጠቀም ራሱንና ቤተሰቡን ከዚህ ቫይረስ እንዲከላከል ለማድረግ ግንዛቤ ለመፍጠር የወጣንበት ፕሮግራም ነው። አዛዦቹ አክለውም መንግስት የኮሮና ቫይረስ መስፋፋትን ለመከላከል ሲል ያወጣውን አዋጅ ተፈጻሚ ለማድረግ ፖሊስና ህብረተሰቡ በቅንጅት መስራት ይጠበቅባቸዋል ሲሉም ተናግረዋል። ሆኖም መንግስት ለህዝብ ደህንነት ሲል ያወጣውን አዋጅ መተላለፍ በህግ የሚያስቀጣ እንደመሆኑ መጠን ህብረተሰቡ ይህንኑ ተገንዝቦ የሚጠበቅበትን ሊወጣ እንደሚገባም አሳስበዋል። በጉዞ ማጠቃለያ ተገኝተው መልእክታቸውን ያስተላለፉት የሀዲያ ዞን ዋና አስተዳዳሪ አቶ አሸናፊ ጴጥሮስ በበኩላቸው ፖሊስ የወንጀል ተግባርን ከመከላከል ጎን ለጎን ለአዋጁ ተፈጻሚነት እየሰራ ያለው ስራ ተጠናክሮ ሊቀጥል ይገባል ብለዋል። ሰላምን ከማስጠበቅ ጎን ለጎን የአስቸኳይ ጊዜ አዋጁ ተግባራዊ እንዲሆን ከማድረግ ጋር ተያይዞ እናንተ የተሟላ ግንዛቤ ይዛችሁ ለህብረተሰብ ደግሞ የተሟላ ግንዛቤ እየሰጣችሁ አለፍ ብሎ ያለ አግባብ የሚሄድ ነገር ካለ ደግሞ ህግ እንዲከበር ከማድረግ ጋር ተያይዞ ጠንካራ ስራ እንደሚጠበቅባችሁ አደራ ማለት እፈልጋለሁ። ዋና አስተዳዳሪው አክለውም በዞን ደረጃ በአንድ ሰው ላይ የኮሮና ቫይረስ መከሰቱን ጠቅሰው ይህም የተጠናከረ ስራን የሚጠይቅ እንደሆነና ለበሽታው መስፋፋት መንስኤ ለሚሆኑ ሁኔታዎች ተገቢውን ትኩረት እንድናደርግ ማሳያ ነው ብለዋል። ለበሽታ ተጋላጭ ሊያደርግ የሚችል ቡና ቦታ አብዛኛው ሰው ተቀምጦ የሚታየው ጥግግቱ ያው የሚታዩት ነው። ስለዚህ ይሄ ጥግግት በሚስተካከልበት ደረጃ ላይ ጠንካራ ስራ መስራት ያስፈልጋል። ከትራንስፖርት ጋር ተያይዞ በተለይም መኪና ላይ 50% ይቀመጥ ብሎ በተቀመጠው ዳይሬክሽን መሰረት ከዛ በላይ አሳፍሮ ህብረተሰቡን የሚንቀሳቀሱበት ሁኔታ ስላለ እዚህ ላይም ጠንካራ ስራ የሚፈልግ ነው። መጠጥ ቤቶች በብዛት በከተማችን ውስጥ ስናይ እየቀሩ የመጡ ቢሆንም አንዳንድ አካባቢ ላይ አሁንም ችግሩን የተሻገርን ስላልሆነ እነዚህና የመሳሰሉ ጉዳዮች በሽታውን ከመከላከል ጋር ተያይዞ ትልቁን ሚና እንድትጫወቱ አደራ ማስተላለፍ እፈልጋለሁ። የዞኑ ፖሊስ አባላትም ለህብረተሰቡ ግንዛቤ ለማስጨበጥ ላሳዩት ተነሳሽነትም አቶ አሸናፊ ምስጋናቸውን አቅርበዋል።